ጋይ የነገር ኮሚቴ ማቋቋም ሳይኖርብን አይቀርም ያንቺ ደግሞ ከፋ መቅድዬ ሰላም ላንቺሁን የኔውድ በማርያም ጥያቄ መልሽልኝ ምን መሰለሽ በቅርቡ ላገባ ነው እሱ ባለ ስራ ነው እና ቤት አለው እኔ ሲያገባ ከቤቱ ካርታ የኔ ስም እንዲህ ምን ነው ምን ነው እናት እንዲህ ቀለላ አንድ ቀን ድንጋይ ሳጠቀብ አንድ ቀን እንኳን ድንጋይ ሳታቀቢ ይሄ አይገባሽ ምናልባት ወደፊት ልጆች ወልደሽ አብረሽ ስትኖሪ በስሙ ካለ የሆነ ጊዜ አርጅቶ በመቶ አመቱ ምናምን ሲሞ ለልጆች ሊሆን ይችላል ያው መቶ ያኖረው የድንግል ማርያም ልጅ ግን ለአንቺ የምመክርሽ ነገር ቢኖር እሱ ስራለሁ አንቺ ስራለሽ አንቺ ስራለሽ ወይ እኔ አሁን ያኛውን ቪዲዮ የሰራሁበት ምክንያት አብረሽ እየለፋሽ ትላንትና አንድ ማንቆርቆሬ አንድ ብርጭቆ አንድ ብረድስት ምናምን ይዘው ይገቡና ሀብት ሲያፈሩ በእናቱ ስም ባላገባች እህቱ ስም ባላገባ ወንድም ስም ስለሚያደረጉ እንጂ ጭራሽ ሲጀመር ሲጀመር ደግሞ ወንድ ልጅ ሁሉ ንብረት እስከሚያፈራ ቢያንስ ያላመነውም ይኖራል ብዬ አስባለሁ ጎበዝ ነው ግን ቤት ንብረት አለው ግን እስካሁን አላገባ ቃ ያለ ነው ትንሽ እንደኔ ምራቁን ወጥ ያረገ ነው መቼስ ብሄድነትና ያባቱ ውርስ ካልሆነ በዚህ እድሜው ያላገባ ሰውዬ ት ኬት ያመጣል ወይ ሎተሪ ካልደረሰው ለማንኛውም ምራቁ ያረገ ነው እሱ ስራ አለው ቤት ንብረት አለው አሁን ሚስት ነው የሚያስፈልገው አንቺስ። አንቺ ስራለሽ ቢያንስ ቤት ንብረ ላይኖርሽ ይችላል እድሜሽ እንደሱ ቃል ላይል ስለሚችል አንቺ ስራለሽ አዎ አዲስ ነገር ለማፍራት ሞክሪ ሁሉ ነገር የተሟላለት ከሆነ በቃ ሙስሊም ከሆንሽ ሂጃብ ቤት ክፈትልኝ የሆነ ነገር ክፈትልኝ ሱቅ ነገር ክፈትልኝ ብለሽ መዋያ ፈልጊ ተማሪ በርቀት እየተማርሽ የሆነ መዋያ ኮምፒውተር ቤት የሆነ ነገሮች ሌላም ከሆንሽ ፀጉር ቤቶች ኮስሜቲክስ ቤቶች ሱፐርማርኬቶች ስፔር ፓርቶች የወጥ ቤት እቃዎች ይሄ ንጣፍ መጋረጃ ቤቶች የሆነ ነገር አስከፍች ወጣ አንደኛ ሴት ልጅ ቤት ከተቀመጠ ጨቅጫቃ ነው የምትሆነው ለሰራተኛ ጠርናት ስታክ ታረጋር ላይ ከጀነሬሽኑ ጋር አብራ አትጓዝም በቃ ባለችበት ስታክ ታረጋር ላይ ነገረኛ ጨቅጫቃ ነው የምትሆነው ሰውነቷ ይጨምራል ጸጉሯ ይሸብታል ጫቅጫቃ ነው የምትኝ ነገረኛ ነው የምትሆኝ ስለዚህ ሴት ልጅ ሰው ልጅ የሰው ልጅ ባጠቃላይ የቤት መዋል የለበትም። እንሰሳ እንኳን መለቀቅ አለበት የቤት እንሰሳ መለቀቅ አለበት አሁን ውሻ ማስወጣት አለበች ጠዋትና ማታ ድመትም እንደዛው ስለዚህ የሰው ልጅ ከቤት መውጣት አለበት ሰ አሁን ወደ ትዳር ልገቢ ነው አለ ስራ ስሪ ግብትብለሽ ዝምለሽ ቁጭ ብለሽ ቤት አለው ንብረት አለው እየሱ ማለት የኔ ማለት ነው ከምት ያላየ ሲሰራም አላየሽም ሲመሰረትም አላየሽም አይመለከትሽም ከአንቺ በፊት የነበረ ነው ምናልባት ስትጣሉ እግዚአብሔር አያርግብሽ ወልደሽ በውጭ ሆነች ልጅ ሊረዳ ይችላል የቤት ቃል ልትካፋ ትቻለሽ ቤቱ ግን ሲሰራም ሲመሰረትም የለሽም አላየሽም አልነበርሽም ካርታው ምኑም መቻ መተምረት እንደተሰራና ከአንቺ ጋር መቼ እንደተጋባ ይታወቃል ሲጀምር እንደዚህ ማሰብ የለብሽም አብረሽ ሰርተሽ አንድ ብርጭቆ አንድ ማንቆርቆሪ አንድ ብረት ድስት አንድ ሳህን ምናምን ገስተሽ ከዜሮ ተነስተሽ ፍቅር ካለ አፈሩ ስፖንጅ ነው ብለሽ ተጋብተሽ ንብረት ሲያፈራ በህቱ ባላገባች እህቱ ባላገባ ወንድሙ በእናትና አባቱ ስም በሚያደረግ ማሞቂሎ ለሆኑ ወንዶች ነው ሴቶች ልትጠነቀቁ ይገባል ያልኩት እንጂ ይህን ያክልማ እንዲ እንጂ እን ምን ነው በጠራራ ፀሐይ ዘረፋ አቋራክሽ ለማንኛውም እንዳትረሽ ልክ እንደገባሽ ስራ ስሪ ተማሪ ስራ አለው ቤት አለው ሳይሆን እኔ ምን አለኝ በይ ያለኝ በይ እውቀትም ትልቅ ነገር ነው ቢያንስ ንብረት ባይኖርሽ እውቀት ካለሽ ንቃተ እና በደህና ቀን የተማርሽ ትምህርት ካለሽ አትወርቂም ለምን ሁለት ልጅ ወልደሽ አትለያይም አትወርቂም ትቋቋሚዋለሽ ስለዚህ አሁን የሱ ስራ መኖር የእሱ ንብረት መኖር ከጭንቅላት ሸውጭውና ትወጅዋለሽ ታፈቅደዋለሽ ድሀ ቢሆን ራሱ ከእሱ ጋር መኖር ነው የምትፈልጊው የሚለውን አንድ ጥያቄ ሁለተኛ ደግሞ አንቺ ራስሽ ምንድን ያለሽ አሁን ከእሱ ጋር ልትጋቢ ስት ሶስተኛ ደግሞ ስገቢ የራስሽ ስራ ይኑርሽ ቤት ሁሉ ነገር አለ የእኔ ማለት የአንች ነው ምንጎደለብሽ ነው አለበለዚያ ነገጠዋ ልጆች ሽን ይዘ ህዩሃ ላይ መምጣት ነው በቃ ቤታችን ሙሉ ነበረ ልጆች እንደዚህ አይደለም የለመዱት የግል ትምህርት ቤት ነበር የሚማሩት አሁን የመንግስት ትምህርት ቤት ነው ልጆች ሞራ ተነካ እያልሽ እንዳት ታዲያ ቤት ካላችሁ ንብረት ካላችሁ አላካፈልሽም አይ ንብረቱ ከኔ በፊት የፈራ ነው የቤተሰቦቹ ነው ያው ፍርድ ቤቱ እሱ አይመለከትሽም ግን በውጭ ተቆራጭ አድጋል አንድ አንዴ አለብኝ እያለ በዛ ላይ ፍርድ ቤት ሲቀርብሽ ይላል በኋላ ደግሞ ያስገባም እንዳትይ ማለት ነው እንዳትነፋረቂ ነምንድነ ሁልጊዜ ወንዶች ባለ ሀብት የሚሆኑት እኛ ቁጭ ስለምንል ቤት ውስጥ ማለት ነው ውጭ ስሬ መስራት አለብሽ አንደኛው ክፍለ ዘመን ነው በአንድ በሬ ስቦ አንድ ሰው አስቦ ነው አይሆንም በአንድ እጅ አይጨበጨበ በሁለት እጅ ነው የሚጨበጨበው ወጥተሽ ስሪ ወጥተሽም ባሰሪ አንድ ቤት ውስጥ ሆናችሁ ቤት ውስጥ አብቃቅተሽ እየኖርሽ አመናምነሽ እየኖርሽ አይዞህ እያልሽ እንዳይከፋው እንደ ጓደኞችሽ ወርቅ ሳያምርሽ እንደ ጓደኞችሽ ሽርሽር ሳያምርሽ እንደ ጓደኞች የጫጉላ ሽርሽር ሳያምርሽ እንደ ሰዎች የሆነ ሀገር ቫኬሽን ሳያምርሽ እንደ ሰዎች ጠዋት ማታ እየወጡ ጭፈራ ቤትም ሆነ ሬስቶራንት መብላት ሳያምርሽ እቤት ውስጥ ያለችዋን አብቃቅጥሽ አጣፍጠሽ እየበላችሁ እሱ እየሰራ አብራችሁ እየለፋችሁ ከደበቀ ነው እንጂ እንደው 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 ጭርስርስ ጥንቅቅቅቅቅ ብሎ የተቀመጠ ካርታ ላይ ስሜ ካልገባ ጥሩ አይደለም በዛ ላይ ገና ገና ሳትጋቢ እንዲህ አይነት ጥያቄ እንደ እንደ አይሽ ራሱ ደግነቱ ዩዘር ነው ስምሽ እና እንደዛ ነው በተረፈ ደግሞ አንዳንድ ወንዶች የጠየቃችሁ ጥያቄ አለ ለእናንተ ደግሞ መለስ ብዬ መጣለሁ አመሰግናለሁ እግዚአብሔር ከእንደዚህ አይነት ሁሉ ጣጣ ሁላችንንም ይሰውረን ሰው